ወራሪውና ዘራፊው የትነግ ኃይል የተከዜን ወንዝ ከተሻገረ በኋላ በአማራ አካባቢ ያሉ ንብረቶችና ሀብቶችን ዘርፎ የአካባቢውን ማህበረሰብም አፈናቅሏል። በዘሪማ ከተማ ባንክ ቤት፣ ጤና ጣቢያ፣ ትምህርት ቤት፣ ፍርድ ቤቶችን አውድሞ የማህበረሰቡን ንብረት ዘርፏል። በአካባቢው ያሉ ማህበረሰቦችም ቀያቸውን ከለቀቁ በኋላ መከላከያ አካባቢውን ከተቆጣጠረ በኋላ ወደ ቀያቸው ተመልሰው መደበኛ ህይወታቸውን ጀምረዋል። ባንክ ቤቱም ሲሰብሩት የኪዳነ ምሕረት ነው ተው ኪዳነ ምሕረት እፈርድባችኋለሁ ስንላቸው፣ አይ የኪዳነ ምሕረት አይደለም የመንግስቱ ያለው እቃ ግን ነው የምንሰባብረው ብለው ገብተው ሰባበሩ። የአንዳንድ የገለሰብ ቤትም ጠቁሙን የምንሻ ቤት ስሉና ምንሻ ቤት አንጠቁም እንጂ ያጠፋፉ ነው እየሰባበሩ ነው። በዛሬማ ከተማ ላይ የተደረገው ምንም ምንም ፓንት አልቀር ጫማ ቅያሬ አልቀር ይዘውት ወረውት ይሄዱ። ሌላውን ጥቅማ ጥቅም ሞሰብ ራሱ ሞሰብ ወርቅ ሞሰብ የሙስሊሙ ሞሰብ ለቅሞ ይዘው ነው የሄዱ። የምሳ አገልግል የገበሬ የምሳ አገልግል ጁንታው ይዞት ነው የሄደ። አሁን ቢሆን እና ያው በዛሬማ ያለው ውድመት የልጆቻችን ውድቀት ጎንደርና ባህር ዳርን ተቆጣጥረናል፣ አዲስ አበባ በቅርብ ቀን እንገባለን እያለ ያሰለፈውን ጦር የሚዋሸው ትህነግ በመከላከያና የአማራ ህዝባዊ ሰራዊት እየተሸነፈ ሲሄድ በተቆጣጠረባቸው አካባቢ ያሉ ንጹሐንን ሊጨፈጭፍ እንደነበርም የዛሬማ ነዋሪዎች ተናግረዋል። አመጣጡ በአንድ አቅጣጫ ስላልሆነላቸው እንጂ ብዙ ነገር በአማራ ህዝብ ላይ ሌላ ነገር ለመፈጸም ዝግጁ ነው የነበሩ። እንደተናገሩት የመጀመሪያው እኛ እንድንዘለን እኛ ቦታ እንዳንይዝ እኛ እንዳንጠነቀቅ እንጂ እውነት ለእኛ አስበውና ብለው አይደለም። በቃ ይሄ ግልጽ ነው፣ እኛም እናውቀዋለን። ነገር ግን እኛ መውጫ ተንታፍነን ነው እንጂ እነሱ ይህን አያደርጉም የሚል ግምት ኑሮን አይደለም እዚህ የተቀመጥ ነው በሰዓቱ ማለት ነው። ለትግራይ ህዝብ የጽሞና ጊዜ የተሰጠውን የተኩስ አቁም ውሳኔ አልቀበልም ያለው የትህነግ የሽብር ቡድን ለወረራና ዘረፋ በገባባቸው የአማራና አፋር ክልሎች ከፍተኛ ሽንፈትና ኪሳራ እየደረሰበት ነው። ህወሓት በማይጠብሪ ግንባር ያሰለፈው ኃይል በደረሰበት ሽንፈት የመዋጋት አቅሙ ተሽመድምዷል። ቡድኑ የአርሶ አደሮችን ሀብትና ንብረት ከመዝረፍና ከማውደም ውጪ ያሳካው ወታደራዊ ድል የለም። ሽንፈቱን ተከትሎ በአመራሮቹ በኩል ውዝግብ እንደተፈጠረና ተዋጊ የተባሉት ታዳጊ ወጣቶችም በቡድኑ ማለቂያ በሌለው ውሸት ተሰላጭተው እየከዱ መሆኑን የዛሪማ ነዋሪ የሆኑት ሙሉጌታ ፍሪሞና ይናገራሉ። የዘጋ አያሳልፋቸውም። ከዚህ ራሱ ተኩስ ሊታኮሱ እንደዚህ መጥቅ ተካፍተው ነበረ። እነዛ ሲመጡ እሱ እዚህ ቆይቶ የት ነው የምትሄዱት? ውጊያው አላለቀም የት ነው የምትሄደው ብሎ ሲለው ጉዳይ በቃ አንተ ጥብስንና ቢራን እየጠጣ እኔ እዛ አልሞትም በቃን በቃን ከሰላሳ ራሱ መጀመሪያም ራሱ ከሰላሳ በኋላ አንዋጋም ነው ያሉ። ፍጹም አንዋጋም በቃ እኛ ጎንደር ተይዟል ብሎ አምተውናል። እንኳን ጎንደር ሊያዝ ደባርቅ አልተያዘ። ስለዚህ ጨርሰናል በቃ ከዚህ በኋላ ውጊያ አናደርግም ይሉን ነበር። ለኛ መሪዎቹ ብቻ ናቸው እንጂ ያለው ሰራዊት ከህዝቡ ጋር ዝም ብሎ የመጣ ነው። እናት ቤተሰባቸው እኮ ከማይጸብሪ ፍለጋ የመጡ አሉ። እዚህ ጠፍተዋቸው ማለት ነው። ሁለት ልጆች እንደወጡ ቀርተውባት እናት መታዜ አድራለች። ከጎረቤት የራሱ ምን ሆነሽ ነው ስንላት፣ አረ እቃ ግዙን እርዱን ብለው ወሰዷቸው። በዛው ቀሩ ልጆች። ልጆቿ ግን እዚህ አምጥቶ ነው ያገባቸው። እንግዲህ ሙት ይድኑ ማውቀ ነገር የለ። ቡድኑ በማይጠብሪ ግንባር አውደ ውጊያዎች ያልጠበቀው ሽንፈት ሲደርስበትም ከፍተኛ ጉዳት የደረሰባቸውንና የሞቱ ታዳጊ ወጣቶችን በዛሪማ ወንዝ ውስጥ ዘርግፎ እንደሸሸ የከተማዋ ነዋሪዎች ለዋልታ ቴሌቪዥን ተናግረዋል። ቁስለኛቸውን የሞቱትን ያው ባገኙት ቦታ ነው የሚቀብሩት። በአንድ ትልቅ ጉድጓድ ቆፍረው ያው አራት አምስት ሰው በአንድ ላይ እያረጉ ነው የሚቀብሩት። ግን ቁስለኛቸው ግን ማለት ነው እዚሁ ነው። በሌሊት ነው የሚያመላሱት በመኪና እዚች አካባቢ ነው የሚያቆሙት። ከዚህ ከቆመ በኋላ በሸራ ተጠቅሎ ነው የሚመጣው፣ እንደ እህል ማለት ነው። ልክ በቃ እንደ ጆንያ በመኪናው የቁስለኛ አጫጫን አይደለም በቃ ምክንያቱም ጥበታል። ቁስለኛው በጣም ብዙ ነው። ይህ አስፋልት እኮ ደም ነበር፣ የእነሱ መኪና መጥቶ የሚቆምበት ማለት ነው። ቁስለኛ ያዘው እና ቁስለኛ በጣም ሌሊት በሙሉ አስርና አንዳ የነበራቸው 12 መኪና ነው በቃ
በቁጥር ይታወቃል። 12 መኪናዎች ናቸው ለሌላ የሚጠቀምባቸውን አድርገው 10ሩ ለቁስለኛ ራሱ አላዳርስ ብሎ ማለት ነው። ሞቱትን ደግሞ በቢንቶ በወንዙ እየወሰዱ እየቆለሙ ነው የጣሏቸው። በየቤቱ እያገቡ ፍንድቃንትን ጎንደር በርስ አቤት ሁላ ተቀብሮ ነው ያሉ ገና አልወጡ። በወራሪውና ዘራፊው ህወሓት ፕሮፓጋንዳና ጥቃት ተደናግጠው የነበሩት የዛሪማ ነዋሪዎችም ከዚህ በኋላ በጁንታው ሳይደናገጡ ከመከላከያ ጎን ሆነው ቡድኑን በመጣበት እንደሚመልሱት ገልጸዋል። ለዋልታ የተጠናቀረው ዘገባ ደምሰው በነበሩ ከማይጠብሪ ግንባር ዛሪማ